የሚሰራውን አረቦቹ እሽም ደለል የሚሉትን ማለት ነው የእሱን አሰራር ነው ማሳያችሁ እስከ ቪዲዮ መጨረሻ ድረስ አብሯችሁኝ ቆዩ ከዛ በፊት ግን ሰብስክራይብ ያላደረጋችሁኝ ሰብስክራይብ በማድረግ ቤተሰብ የሆኑኝ ሰብስክራይብ ስታደርጉ የደወል ምልክቷን ተጭናችሁ ኦል የሚለውን መንካታችሁን እርግጠኛ ሆኑልኝ አዳዲስ ቪዲዮዎችን ስለቅ በቶሎ እንዲደርሳችሁ ማለት ነው ሰብስክራይብ አርጋችሁኝ አብራችሁኝ ያላችሁ ቪዲዎችን ላይክ እያረጋችሁ ኮሜንት እየሰጣችሁ እያበረታታችሁኝ ላላችሁ በጣም ነው ማመሰግነው አሁን ወደ አሰራሩ እሄዳለን እዚ ጋር 800 ግራም የሚሆን የዶሮ ስጋአለኝ ችክን ብረስት ማለት ነው ይህንን በደንብ አሁን በሎሚ በጨው አጥበውና ቀቀለዋለው ማለት ነው እንዳያችሁት ቀቅየው ውሃው ሞቀ ብሏል እና አረፋውን አውጥቶልኛል ስለዚህ አረፋውን እያነሳን ውሃው በደንብ እንዲጸዳ እናደርገዋለን ማለት ነው ውሀው እንደዚህ ካጸዳን በኋላ ሁለት ራስ ሽንኩርት ሁለት ፍሬ ቲማቲም ና አምስት ወይ ስድስት የሚሆን ሂል እንጨምራለን አራት አራት ቦታ እንደዚህ ከቆራረጣችሁት በቂ ነው አብሮ እንዲቀቀል ብቻ ስለሆነ ችግር የለውም ሁለት ቦታም ብታረቁት አራት ቦታም ችግር የለውም እና እንደዚህ ዶሮ ውስጥ ጨምረ ነው ከዶሮ ጋር በደንብ እንዲበስል እንተወዋለን ማለት ነው ከዛ ዚጋ ለሩዙ ማብሰያ ዘይት እና አንድ ማንኪያ የተፈጨ ነጭ ሽንኩርት አድርጊያለው። ዘይቱ ሽንኩርቱ ሽታ እስከሚወጣ ድረስ በደንብ አቁላለሁ እና ከዛ አንድ ፍሬ ማጂ ጨመርኩበት ከዛ የታጠበ ሩዝ ጨመርኩኝ የተጠቀምኩት ሩዝ ኤሽ መስሪ የሚሉትን ነው አጫጭሩን ሩዝ ማለት ነው እሱን የተጠቀምኩት ከዛ ከነጭ ሽንኩርቱና ሩዙን እና ነጭ ሽንኩርቱን በደንብ አድርጌ አቁላለዋለሁ እንደዚህ ካቁላለሁትኝ በኋላ ሽበንት ጨምራለሁ ይሄንን ማለት ነው ድቅቅ አድርጌ ከትፊዋለሁ የጨመርኩት እንደዚህ አንድ እጅ በእጃችሁ እንደዚህ ጨብጣችሁ አንድ እጅ ማለት ነው እንዴት ነው አንድ እጅ ነው የጨመርኩትኝ እና እንደዚህ አቁላላሁትኝ በደንብ ተቆራልቷል እና አሁን ይሄው ማጥለያ አዘጋጅቻለሁኝ እዚህ ላይ የምንጨምረው ቅድም ቀደም ዶሮን የቀቀልንበትን ውሃ ነው ማለት ነው ሽታው በጣም ነው ደስ የሚለው ሽንኩርቱ ቲማቲሙ እና ሂሉ አብሮ ስለበሰለ ከውሃው ጋር በጣም ነው ደስ የሚለው ሽታው ለሩዙ ማብሰያ የሚበቃንን ያክል ውሃ እንጨምርና አማስለነው ሩዙ እንዲበስል ከድነን ማለት ነው ያውላቹ ሩዙ እንደዚህ ውሃውን እየመጠጠ ነው ስለዚህ አሁን አንዴ እና ገልበጥ ገልበጥ እናድርገዋለን ከዛ ርዙ ውሃውን እስከሚጨርስ ድረስ እዚ ጋ ዶሯችን እንጠብሳለን ሀምሳ ግራም የገበታ ቂቤ ና ዘይት ትንሽ ዘይትን ያደረግኩትኝ ከዛ ቂቤው እስከሚቀልጥ ድረስ እንተወውና አሁን ቅቢያችን ቀልጧል ስለዚህ የተከተፈ ቀይ ሽንኩርት አለ እሱን እጨምርበታለሁ ከዛ ሽንኩርታችን እንደዚህ ሆኖ በሰለ ነጭ ሽንኩርት አንድ ማንኪያ ነጭ ሽንኩርት አድርጌበታለሁ ቪዲዮ ተቆርጦ ነው ከዛ በኋላ የቀቀልኩትን ዶሮ ው እንደዚህ በእጄ ፍርፍር አድርጌዋለሁ ስለዚህ አንድ ዶሮ እንጨምራለን ማለት ነው ትንሽ ዶሮን ከሽንኩርት ከነጭ ሽንኩርት ጋር ከጠበስ ነው በኋላ አንድ ማንኪያ ቁንዶ በርበሬ ና ሁለት ማንኪያ ስማቅ እንጨምራለን ስማቅ ማለት ይሄ ማለት ነው ከዛ ዶሮችን እንደዚህ ሆነው ተጠብሷል አሁን በስሏል ይበቃዋል ማለት ነው ከውሃም ጋር ተቀቅሎ ስለበሰለ እዚህ ጋር ብቻ ማቁላላት ነው አሁን ክሬም እንሰራለን እዚህ ጋር ክሬም ቺዝ አለኝ ኩኪንግ ክሬም አለኝ ግማሽ ሊትር እና ክሬም ሀማዝ የሚሉት ወይም ደግሞ ሶር ክሬም ማለት ነው ይሄኛው አለኝ ስለዚህ እነዚህ ሶስቱን አንድ ላይ ሳህን ላይ አድርገን እንደባለቃቸዋለን ማለት ነው እንደዚህ ያላችሁ እንደምታዩት አሁን በደንብ በዋህጆ አለ እዚህ ጋር ክሬማችን እንደዚህ ካዘጋጀን በኋላ እዚህ ጋር ደግሞ የጣሳዎች ይዛለኝ እሱን ደግሞ ለብቻው ፈቅፍቄ አዘጋጃለሁ ማለት ነው ያው እንደዚህ ፈቅፍቄ ያዘጋጅቸዋለሁ አሁን ሁሉንም ሰራርተን ጨርሰናል ስለዚህ ኦቨን የምናስገባበት ሰህን ሳህን እናዘጋጅና ግማሹ ሩዝ እንደዚህ ከስር እናደርገዋለን ሳህኑ ላይ ከዛ ሩዙን ከአስተካከልን በኋላ ግማሹን ሳህኑ ላይ የጠበስ የጠበስነውን ዶሮ እንጨምራለን ማለት ነው መሀል ላይ ከዛ ከላይ ያስቀረነውን ሩዝ እንጨምራለን ከዛ በደንብ እናስተካክለዋለን እንደዚህ ድምድም እያደረግን ያላችሁ ከዛ ድምድም ያስተካከልኩትኝ እና ቅድም የፈቀፈቅነውን ቺዝ እንጨምራለን ማለት ነው ሩዙ ላይ ከዛ ሁሉም ቦታ እንዲዳረስ እናደርገዋለን። ከዛ በኋላ ያዘጋጀ ክሬም እላው ላይ እንጨምራለን ማለት ነው በደንብ እስከሚደረስ እስከሚርስ ድረስ ሁሉም ቦታ ክሬሙን እንጨምራለን እኔ ይሄ በጣም ብዙ ነው የሰራሁት ብዙ ሰው ከሌለባችሁ የዚህ ግማሽ ብትሰሩ ራሱ በጣም ብዙ ነው የሚሆነው ስለዚህ አሁን ሁሉንም አዳርሰን ጨርሰናል። ከላይ ቀድም ዶሮ ላይ የጨመርነውን ስማቅ ያልኳችሁን እሱን እንነሳንስበትና ለግማሽ ሰዓት የሚሆን ኦቭን ውስጥ እናስገባዋለን ከዛ ከላይ ለ10 ደቂቃ እናበስለዋለን ማለት ነው ከታች 30 ደቂቃ ከላይ 10 ደቂቃ እናበስለዋለን ሲወጣ ይሄንን ይመስላል ማለት ነው እንደምታዩት ምንም ከስርም አልተቃጠለም በጣም አሪፍ ሆኖን የበሰለው አልተፈረፈረም ሩዙን ከላይና ከታች አርጋችሁ ካስተካከላችሁ በኋላ መጨረሻ ላይ ድምድም አድርጉት እንዲይዝ ማለት ነው ከዛ ስትቆርሱት እንደዚህ አይፈረፈርም በደንብ እንትን ብሎ ይወጣላችኋል ማለት ነው